ስመ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን አድማጭ ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋር ቤተ ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ቅበት እብነት ስኛ መራ ግብራችን ነው በዛሬ ሁለት እንግዳችን መጋቢ አዲሳት ፍቅረ ማርያም ባዘዘው በኢትዮጵያ ኦርቶዶክስ ተዋር ቤተ ክርስትያን ስላሴ መንፈሳዊ ዩኒቨርሲቲ የፋንዳመንታል ቴዎሎጂ ፋክልቲ ዲን ከሆኑት ጋር በነገረ ማርያም ላይ እንነጋግራለን ቆይታችሁ ከኛ ጋር እንዲሁ በታላቅ አክብሮት እንጋብዛለን መነሻ የሚሆነው የዮሐንስ ወንጌል ምዕራፍ ሁለት ከቁጥር አንድ ጀምሮ ያለው ነው እሱም እንዲህ ይላል በሦስተኛውም ቀን በገሊላ ቃና ሰርግ ነበረ የኢየሱስ እናት በዚያ ነበረች ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ የወይን ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለቸው ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም አላት እናቱም አገልጋዮቹን የሚላችሁን ሁሉ አድርጎ አለቻቸውም አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር እያንዳንዳቸውም ሁለቱ ወይም ሶስትን ስራ ይዙ ነበር ኢየሱስም ጋኖቹን ውሃ ሙሏቸው አላቸው እስከ አፋቸውን ሞሏቸው አሁን ቀርታቸው ለአሳዳሪው ስጡት አላቸው ሰጡትም አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም ውሃውን የቀዱት አገልጋዮች ግን ያውቁ ነበር አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን ድረስ አቆይተሃል አለው የጌታ እናትም በዚያ ነበረች ይላል ዮሐንስ ወንጌል ምዕራፍ ሁለት ከቁጥር አንድ ላይ በብሉ ኪዳን በዚህ ዙሪያ ላይ የተነገረ ትንቢት ነበረ ወይ አንዳንዶች እሷን ክብር ዝቅ በማድረግ እሷን ከብዙ ዶግማዊ ሀሳቦች ላይ አግልለው መድኃኒታችን ኢየሱስ ክርስቶስ ላይ ብቻ ያተኩራሉ በብሉ ላይ ስለዚህ የተነገረ ነገር ነበር ወይ እስኪ እሱን ንገሩን መጀመሪያ ይህ ነገር ሲነሳ ዋለው ለጊዜ ኢየሱስ ብሎ ሲነሳ የኢየሱስ ክርስቶስ እናት በዛ ነበረች ነው የሚል እንግዲህ ነበረች መጀመሪያ ግሱ መታየት አለበት አለው ነው ሲባል አለው ማለት ኖረ ነበረ ይኖራል ይኑር ማለት ነው ግሱ ከአንድ ቦታ ብቻ የምናወራው አይደለም ስለ በሶስተኛው ቀን የነበረው ሰርግ ሲነሳ ያን ጊዜ ብቻ ነበረችው ለምናነሳው ሳይሆን በአጠቃላይ ግሱ ምን ይላል ነው አለው ካለ እንግዲህ ነበረ ነው ይኖራል ይኑር ያል ካመጣን እንግዲህ ቅድሚያ ምን ነር ምንድነው ዋለው ሲል ነበረች ነው የት ነበረ ሲባል ግዴታ የሚወስደን የት ነው ወደ ተነቤተ ነቢያት ነው የሚወሰደን ተነቤተ ነቢያት ሲነሳ ደግሞ እሷ ናት ክርስቶስ ሲያድንም ለማዳን ምክንያት የሆነችው በነቢያት ላይ የተነገረች ድንግል ማርያም ናት ስለሆነ እንግዲህ መነሻ ምና ብዙ ቢሆንም እንደሚታወቀው መቤታችን በመጻፍ ሙሉ ናት ሙሉነቷን ደግሞ ልንወሰነው አንችልም በአጠቃላይ ስነሳ መቤታችን የመጽሐፍ እናትናት እናት ወልደዋለች ቃሉ እናት ናት ቃሉ በእሷ ገዝፎ ታይቷል ስለዚህ የተነበበባት ስለሆነች መቤታችን ሲነሳ እንግዲህ ዋለው ሲባል ትንሿን ነገር ብቻ ንምናይ ምክንያቱም ጊዜ ያንሰናል ብንዘረዝር ብዙ ነው ወላይ ለኩሉ ህሊናት እንደሚሏት ቅዱሳን አባቶቻችን ሊቃውንቱን የድንግል ማርያም ነገር ከህሊና በላይ ነው ህሊና ሊወሰነው አይችልም ወሰኑ ሊናገረው አይችልም ስለዚህ መቤታችን ድንግል ማርያም ድንግል ማርያም ስናነሳ በነቢያ ትንቢት ውስጥ እስቲ እንደ ምሳሌ የምንወስደው በተፈጥሮ እንውሰደው በአጭሩ በተፈጥሮ በአዳም ተፈጥሮ ውስጥ እንውሰደው አንዱ ትንቢት ነው በአዳም ተፈጥሮ የተገኘበትን ነገር እናንሳ አዳም የተገኘበት ምድር አይደል የተገኘበት ምድር ከሁለተኛው ምድር ጋር የሚነፃፀር ነው አዳም የተገኘበት ምድር ንጹህ ምድር ከድንግል መራ ጋር የሚገናኝ ነው የመጀመሪያው ምድር ንጹ ቤታችን ንጹ ምድር አዳም ያስገኘሽ ምድር ንጹህ ምንም ያልተገኘባት ከዛ በዓለም ስላ ያልተገኘባት ከዚም በፊት ስላ ያልተፈጠረባት ምድር አንድና ድንግል ማ የአምላክናት በተፈጠሩ ሂደት እንኳ ብናነሳ ይሄ ነው ለዚህ ነው እዛ ፍጥረት ምራፍ አንድ ቁጥር ላ ጀምሮ ምንድነ የሚል ምድር ባዶ ነበረች አለ ምንም ይነሳያ ምንም ያልነበረባት ምድር ከድንግል ማርያም ጋር ነው የምናነሳ ማለት ከዘር ነጽ የሆነችው ያልተዘራባት ምድር ከሳቢ ነጽ የሆነችው ድንግል ማርያም እናነሳው ነው በአጠቃላይ ስለዚህ አሁን እንደ መጽሐፍ ዱስ ሂደት ከር ሰፊ ነው ብዙ ነው ነው ስለዚህ እንደ ሰዓታችን ግን እንገደባለን ማለት ነው ስለዚህ መቤታችን ድንግል ማርያም ዋለው ትሎ ሲነሳ እንግዲህ በዛ ውስጥ ያለች ከአዳም ንጽ ጋር ምናያት ከተፈጥሮ ሂደት ጋር ምናያት ከአዳም መዳን ጋር ምናያት ከህዋን ተፈጥሮ ጋር ምናያት ህዋን ከአዳም ጎን መውጣት ክርስቶስ ካለው ከአዳም ጎን መገኘት ህዋን ከድንግል ማርያም የተገኘውን ክርስቶስን ከአዳም ጎን ህዋን ስትወጣ ምንም እንዳልጎደለበት ከድንግ ለማረክ ሲወል ምንም ያልጎደልበት እናት መሆኗን አንዳንድ የሚገርም ነገር አለ ከተነሳ ዘንድ አንዳንድ ሰነፎች የኛው ሰዎች ስለ ጋብቻ ሲያስተምሩ ልክ በጋብቻ ቀን ሲናገሩ ወይው ወንድማችን ጎኑ ጎሎ ነበር ዛሬ ሞላ ይላሉ ይሄ አለማወቅ ነው ይሄ ማለት እኮ ህዋን ከአዳም ጎን ስትወል ስትወጣ አዳም የጎደለበት ነገር አለ ማለት ከድንግል ማላን ጌታ ሲገኝ ደግሞ መቤታ የጎደልባት ነገር አለማ ሚስጥረ ስጋ ይኮ ነው ዶግም አኮ ነው ክርስቶስ አዳም ሔዋን ከአዳም ጎን ስትወጣ ምንም እንዳልጎደለ መጣን ሁሉ ድንግል ማላን ጌታችን ከድንግል ማላን ሲወጣ የጎደል ነገር የለም ይሄ ዶግም ነው ትምርት ነው ስለዚህ በተፈጥሮ ዋለውት በማን በአዳም ተፈጥሮ ውስጥ መቤታች ምን ናት በአዳም ውስጥ ከሔዋን ስትወጣ አዳም ምን እጅግም ሳይተኛ እጅግም ሳይነቀ በመካከል ላይ ማንወጣሽ ወጣሽ ነው የሚል ሄዋን ለምን ለነገረ ድነት ለሚስጠረ ስጋይ ሚስጠር ነው ያ ለምን ሳይተኛ ሳይነቀ ሄዋን መውጣቷ ክርስቶስም ምውት በሰው ነው ያው በመለኮቱ ነው ዳግሜት ያው አጥም ቀጥና ሲገኝቷል ድነት ነው ማለት ነው እናነሰ እንግዲህ በነቢያት ትንቢት ስናነሳ ይሄ ባጭር ምን ነው ስለዚህ ይሄውኑ አልቀረም አዳም ከተፈጠረ በኋላ ዘፍጥራት ምዕራፍ 3 ላይ ምን ቁጥር ስምንት ጀምሮ ስናነብ እንዲህ ይላል አዳም ገነት ሲወጣ ሲያጠፋ ሲራቁት ብቻውን ሲሆን ያኔ አይት ያለው ከአዳም እያለ እግዚአብሔር መጣ ይላል አየት ያለው ከአዳም አለው ሲል አዳም እግዚአብሔር አዳም ያለበት ቦታ ጠፍቶታል ይለ ሁሉም ግልጽ ነው አዳም ያለበት ቦታ ለዚር ጠፍቶታል ግን ምንድን ነው ወደ ማታ መጣ ነው ሚል ወደ ማታ ሲሆን ወደ አዳም መጣ አለ አዳም ድምፁን ሰማ ይላል ማታ ሲባል በራሱ ምንድን ነው ማታ ጊዜ የመሸ ሰዓት ማታ ለአዳም ፈተናው ለአዳም የመሸበት ሰዓት አዳም ያጠፋበት ሰዓት አዳም የሚጨነቅበት ሰዓት ለአዳም ማታው ነው ዋና ሚስጥሩ ግን ማታ ሲባል የዘመን ፍጻሜ ከዘመን በኋላ ከተሜት በኋላ ዘመን ሲፈጸም

ያዘነ የተከዘ አዳምናል ጌታችን ነጻ ሊያወጣ ወደደ ሲባል ያዘነ የተከዘ አዳም አዝኖ ይሄደ ነው እየተከዘ ግን አይት ያለው ከአዳም አለው የትገባ ዲስ ባል ሊወታ ላድና አለው እኮ ነው ይሄም ይታወ ዘንድ በዚህ ራፍ ወደ ቁጥር ሁለት ላይ ስና ይሄን የሚያስተምረን አይት ያለው ከአዳም እንዳለው አዳም ኮነ ከማዱ ምን የኔ አለ አዳም ከእኛ እንዳ እንደሆነ አለ ምስረስ ጋየማዳን በድንገል ማራም ሰመሆኑ ማዳኑ አዳም ከእኛ እንደ ሆነ አለ ይወጂ ያሌል እህዴው ወይነ ሰንፍሬ ስለዚህም ዳግመኛ እጁን ያነሳል ከፍሬ ይበላ ሲባል ምስጥረ ስጋዊ ነው ስለ ስጋው ደሙ ነው ስለዚህ ዋለው ስንል በዚያ ነበረ ሲባል በነቢያትን ይሱታለች በአዳም ድነሱታለች በአባቶች ተነግሪ ያለች ና መቤታ ስለዚህ ይሄን ነገር በአንድ ሰርግ ብቻ ምናየው ሳይሆን ቀድሞ ያለ የተነገረ ትንቢት ነው በነቢያት ውስጥ በማዳን ውስጥ በእና አብርሃም በእነ ይስቅ በእነ ያይቆብ በእያንዳንዱ ነቢያትን ቢስ መቤታችን አለች ይዘዘር መዘር እንችላለን በዘፍጥረት ላይ ዘፍጥረት ምዕራፍ ላይ በአብርሃም ውስጥ ብናይ በተጨነቀበት ሰዓት ስላሴን አሻገሮ ሞገስ ሞገስ ሞገስን ከቤት የግቡ ሲል

ቀረ በሰላም ግን ላመኑበት ደግሞ አድርገው አልወጣ በዚህ መሳ ማንም ቤታችን ናት የወድቀ ንጹህ የሆነች ድንግል ማርያም የመላእክት ትህት የተባለች ባሪያቆስ ኮይን ሲገልጽ ነው መላእክት ሲወጣና ሲወርዱ ስለያየ እህቶ ሙላ መላእክት አላል የመላእክት አለ ባሪያቆስም በንጽህና ስለምትመስላቸው መስላችሁ ያ አንዱ ክብሯን መቤታችን ድንግል ማርያም ለዚህ ነው አባቶቻችን ያዙፋን መቤታችን ማጽን ንጉስ ወልድ እግዚአብሔር የተቀመጠ የነገሰባት ማጽን የረቀቀባት አይደል ራይ ከተማ ኮነት መቤታችን ይልል እንዴ ከተማ እኮ ይላታል እግዚአብሔር የከተመባት ከተማ ይላል መዝሙር 86 ላ ነቼር ነገር በእንትያቸው አገር እግዚአብሔር እግዚአብሔር ከተማ ስላንቺ ድንቅ ነገር ተነግሯል አገረ እዚአብሔር ድንግልናት ይ ከተማ የከተመባት ንጹ ከተማ እዚአብሔር ዙፋኑን የዘረገባት ከተማ ይ ከተማ ድንግልናት ስለዚህ መላይ ሲወጡና ሲወዱ ታዬ ቤታችን ድንግል ማርያምን የሚደረገው ማነጸጋ መላይት አገለገሉ አርሚል ምለታች ዘሮን ዘምል አድርጋ መስጋና ሰማች ድንግል ተጸነነ ረሳ መንገለ ከርሳው ተሰም ቅዳስ የማላት ባማን ወላይ ታማላክ ይቲ ያላት መቤታችን ክብርነት ሆነ የነባት መላእክት ያገለገሉባት ማጸዙፋል ክብር ይሆነች እንደው አባቶቻችን እኮ ኢትዮጵያው ይልቅ ማለት ጽየ ምንድነው የሚል ዝንቱ መስቀል አለ ሲያነጻጽረው ዝንቱ መስቀል መንበረ ነበረባል ዘክሪ ቤል ቢጽ አምሳለ ስምቺ ድንግል ርቧ ወያት ወገጽ ነው ያላት መቤታችንን መስቀል አነጻጽሮ ይህ መስቀል መንበራ ነበላል ነበልባል የሳት ነበልባ ክርስቶስ መንበር የሆነ መስቀል አምሳለ ስምቺ ድንግል ርቧ ወያት ወገጽ ድንግል ወይ ለስምሽ አራት ሆይ ፊደል አምሳለው መስቀል ስንት ነው ፊደል አራት አይደል ክርቤል አራት ማርያም አራት መንበራ አራት በስም እንኳን ሳይቀር ለስምሽ አምሳለው ማርያም አራት ነው ክርቤል አራት ነው

እዚያ ያገለገለባት ንጹህ መቅደስ መቤታችን ስለዚህ ምንድን ነው በነቢያትን ፊት ውስጥ ያለው ውሃለው ሲባል በነቢያት ውስጥ ያለ ማንነት አላት መቤታችን ነው ገልጸ ምን ጨርሰው አይደለም ስለዚህ በዚህ መካከል ምናይ ያይቆ ይህ እኮ አልበቃውም ላይ ያይቆ ገና ተሰዶ ሲመለስ ወደ ቤተሰብ ሲመለስ በመጣበት ሰዓት ዘፍጥረት መራፍ 32 ቁጥር 26 ላይ ብናይ ምን አይተናል ተሰደተኛው ያይቆ ከስደ ሲመለስ

በረከት ያጣበ ዘመን ዘመን በዚያ ጨለማ ዘመን ትግል ነበር ከራሱ ጋር ከሌላው ጋር ጋር የድነት ጉዳስ ጨንቆ ትግል ነበረበት ስታገላደረ ጧስ ሲነጋ ባርከኛ አለ እንግዲህ እንደውም እንድንሚል ከሰውና ከእግዚአብሔር ጋር ታገላሽ የነፋለና ስም ማን ይባል እስራኤል ይባል ሰውና እግዚአብሔር ምን ነው እኮ ይቆ ነው ሰውና እግዚአብሔር ሲባል ለጊዜው ሰው የሳው ነው እግዚአብሔር እግዚአብሔር ነው ታግሏል አይደል ከሳው ጋር ታግሎ መኩርና ወስዷል አይደል ወስዷል ተባርኳል ያስከበሮሚያ ነው ከዚያ ጋር ውስጥ ነው ነው ከሰውና ነፋስ ሰውና እግዚአብሔር ነው ነው ሰውና እግዚአብሔር ፍጹም አምላክ ለዚህም እንግዲህ ላይ ማንበብ ነው ሰው ብቻ ቢሆን ባላደነ ነበር አለ አምላክ ብቻም ባልሞተም ነበር ግን ፍጹም ሰው ፍጹም አምላክ ነው ይላል አሁን ይሄ ሚስጥረ ስጋዊ ነው ማዳን ነው ትግል ነበረ አሁን ግን ያ ትግል የነበረበት ሲነጋ ባርክኝ የአዲስ ይዳን ነው ብርሃን ነው በብርሃን ውስጥ አሁን እንደነ በአጠቃለ ይሄ በያቆ ትግል ውስጥ ያለ ምንድን ነው ሲባል ያቆብ ጋር ዚያድ መያያዙ መተቃቀፉ አንድ ሚስጥረ ስጋ ማዳን አለ አይደል ያዘው እግዚአብሔር አሁን አድን አለው እግዚአብሔር

ስን የሚለው ከድንግል ማለ የሚነ ሰው አካል ነው አለ ንጽና ነው አለ ያን ውበት ነው እዚር የወድደውን ያቀፈው የያዘው ጨለማ ሰዓት ግን ደስ የሚለው በጨለማ ሰዓት ደግሞ የሚያበራ እንቁ ነበር ማለት ነው አያቸው በጨለማ ውስጥ የሚያበራ ፋና አለ ምንም ያልደረሰው ምንም የሚያለካው ብር የሆነ ፋና ጨለማ አልቀየረው ጨለማ ያለ ቦጠማ ድንግል ናት ያ ንጽህና ውስጥ ያለ ከአዳም ሁሉ ማንኛ አጢአቱ ንጹ የሆነ አካል የሚዋህድበት እግዚአብሔር በያቆብ ውስጥ ነው ግን ውበት ማን ድንግል ናት ማለት ነው ስለዚህ ያ ምንድነው ዋለውትሙ እመቤታችን ድንገል ማርያ በነቢያት ነበረች ነው በነቢያት ሙሉ ናት ነው እመቤታችን አሁን እያየን አልፈን ነው እያና በንመጣ ብዙ አል እመቤታችን ግን እኛ ነግዚያችን አንጻር ትንሽዋን ነው ማያት እንግዲህ የመጀመሪያ ዋለውትሙ ሲባል በነቢያት ንስ ነበረች ነው እመቤታችን በነቢያት ንስ ምን አለች አለች እመቤታችን አሁን በያዕቆብ መሰላል ላይ የእናታችን የቅድስት ድንግል ማርያምን ምሳሌ ያሳይተውናል ያ መሰላል ከምድር እስከ ሰማይ እየተዘርጋ ነበር በመሰላሉም ላይ መላይክት ይወጡበት ይወርዱበት ነበር ያዕቆብ በመሰላሉ መሰረት እግር ስር ነበር የነበረው በመሰላሉ ጫፍ ላይ ማን ነበር የነበረው የታችን ይሄ ከእናታችን ቅድስት ድንግል ማርያም ጋር እንዴት ተደርጎ ነው የሚተረጎመው እስኪ ለምናም በሚረዱበት ቋንቋ ለዚህ ነው ቅድም ያልኩት ይሄን ነው አሁን መሳለው ከምድር እስከ ሰማይ ነው ማን የመቤታችን ጸጋ ሙሉ ነው ለዚህም አሁን ከተባለ ዘንድ ራይ ዮሐንስ 12 ማየት ይችላል ምንድነው የሚል ዋስተራይ አብ ይታመድ በውስተ ሰማይ ይላል በሴት እንተ ተለብጻ ይወርት አይተገሪያ ወደ ቨርሳል ይዛሰርቶ ከሌት ኮዋ ከብታለ በሰማይ ታላቅ ምልክት መልክ አለ በሴት እንተ ተለብጻ ሃይ ጻይለበ ሴት ማን ናት ሷ ጻይለበሰች መብታችን አለ ጻይ ክርስቶስ አይደል

ሲወለድ ያኔ መልክ ነው ነኝ ውበቴ ነው ነኝ ማለት ያ የነበረው ማነት ይመለሳል የጠፋው ይመለሳል ሰውነቴ ይመለሳል ይታደሳል ወደ ተቀደመ ተፈጥሮ ይመለሳል እዛ አደግ የሚታይ ማነት ይለኝ የሚያለ ነው ስለዚህ አሁን ከሰማይ ደስዋ ሲባል መቤታችንና ጻያ ሲባል ድንግል ክርስቶስ ጻያ ወልዳ ማለት ነው ስለዚህ መምረስ ከሰማይ ነው ሙሉ ናት ነው መቤታችን በሰማይም በመርም በሰማይ ሙሉ ናት የመላእክት ናት ብለናልኩ ቀድማ አይደል በመርም ደግሞ ምንድናት ያዳ መሰረቱ ያዳም ድነቱ አይደለች ለዚያ ነው በምድር በሰማይ መንፈታችን ሙሉ ናት ነው ሌላው ደግሞ ምንድነው መሰላሉ ከምድር እስከ ሰማይ ድረስ ተዘርግቷል ምድር ያለ ሰው ወደ ሰማይ ለመውጣት መሰላሉ ንግድ መጥቀም አለበት ቅድስት ድንግል ማርያም ወደ እግዚአብሔር ሰዎችን ለማቀረብ በአማላጅነቷ ተጠቅማለች የሚለው ነገር መሰላሉ ጋር አይነጻጸርም ሁሉም አለ እንጂ ሁሉም አለ አንደኛ መሰላሉ ደረጃ አለ አይደል መሰላል ዝሙ ላይ ወጣም ባንዴ ባንዴም ይወጣ አንደኛ ማርጋለው ማለት ነው ማድረጋት አለው አይደል ምን አለ ወጣን ያለ አለ ማከለ ፍጹማን አለ ስለዚህ ወደ ፍጹማን ሲያር ነው ሰው ወደ ላይ መውጣት የሚችል በወጣኔነት አለ ዝም ብሎ ይወጣ ስለዚህ አባቶች ምን አሉት ያ ደረጃው አይማኖት ፍቅር ነው ለመውጣት ራስን መግዛት ነው ራስ ያር ገዛ ስለወጣ በክናቱ መሰላኑ ጽኗ መሰረት ማለ ይወጣ ይችላል ያቹ ምርጃው እንዳለውንም መቤታችን ምርጃው ጥያቄ የለው አይደል ምርጃው ጥያቄ የለው አባራቋስ ምሏል አይደል መሰላሉ ማረጃና መውጫ አይደል

አንዳንድ ሰነም ሰው አለ ለቆንበት ለውቀንበት ኮን ሰግዳለን እኔ ለግሩ ቆንበት ለሚለው መስቀል ምቻና መናሳብ ለመስቀል ማጥያቄ ለግሩ ቆንበታ አሶስታ ተጨንክሮ ደሙ ነክሮ በደም ተዘራ መስቀል አይደል ያከበረው መስቀል የሚበታችን አካል ኮዚ አይገባም የግሩ ክፍያ ባለቤት ናታ እግሩ ቆንበት የሚሰገር ከሆነ ለግሩ ባለቤትስ ምንድነው የሚያስፈልገው ይሄ እንጂ ቢኖር ባረግ ነበር ምክንያቱም ይሄ ክብርዋ ነው አይደል ስለ እግሩን ለቆንበት ነው እመቤታችን ድንገል ማርያም ይሄማ ምንም ጥያቄ የለውም ሙሉነቷ ሁሉም የእሷ ነው ከእሷ የተገኘ ከሪፎርሜሽን ዘመን በኋላ በቅዱስ መጽሐፍ ላይ ስለ እናታችን ቅዱስ ድንግል ማርያም የተነገሩትን አምሳል እናትን ቢቶች የማግለል ዝንባሌ ይታያል አኔም መሰላሉን እነሱ ያለመስጠት ዝንባሌ ይታይባቸዋል እግዚአብሔር አዳምን ፈጥሮት አዳም ከበደለ በኋላ አንድ ተስፋ ሰጥቶታል ያም ተስፋ አድንሃለሁ ነው ስለዚህ ከዚያን ጊዜ ጀምሮ ያን ተስፋ ለመፈጸም ትንቢትና አምሳል ሲመሰልና ሲነገር ኖሯል ሌላ ደግሞ በብሉ ኪዳን ስለናታችን ቅዱስ ድንግል ማርያም የተነገረ ትንቢት ክብሯን የሚያሳይ ካለ ይንገሩን የኖ መርከብ ሁሉ እኳ አለ አልፈ እኮ ነው አይደል በኖ መርከብ መካከል ሌላዊ ቅርና ምኑ ነው አንድ የሆኑበት ነው እንስሳ ታራዊ ታረ ሁሉም አዳም ሰው እንዴ ምርነ ሰማይ ታረቁ በድንግል ማርያም ሌላውን ተውና አባጭር ዘዴ አለም አራዊቱ እንሰታ አንድ ሆነበት እኮ አይደል ወዳሴ ማርያም ከሰውኛ ያለ ማለት እኮ ነው ተናግረኝ እንዴ ወኩል ፍጥራ ተፈሳ በመጻት ተካለው በመጣት ተጣጥሉ ደሳል የትኛ ፍጥራ ሁሉ ፍጥራት ሁሉ ለምን አሁን ርቅ ተከናውኗል በኖ መርከብ ውስጥ ያለው አራዊቱ እንሰታ የኖ ልጆች አሉ ነው በአንድ መርከብ ውስጥ አሉ አመ ቤታችን ድንግል ማርያም የኖ መርከብ አይደለች ሁሉ ያስማ አንድ ያደረገ ይቻላል

ውስጥ መረግፍ ተጽኖ ወዲ በደመና ቀሊል ያላት አይደል መቤታችን ጀራ ለሞረሩ ግብጽ ይወርዳል ደመና መቤታችን ናት አይደል አንቲ ዘባማን ደመና አትቅዱ ይፍሪ ዘና ቤት ገኘን ደመና አሁን ደመናው ምናለው አለ አለ በመከራ ሰዓት ደግሞ ይጋርዳል ጻይ መከራ እስራኤላን ደመና ይላታ እንደው ማን ነው አንድ አባት አንድ ደመና ይላታ እስራኤላን በመከራው ውስጥ የተጋረዱባት ደመና በእነሱ ውስጥ ያለች ደመና ጻይ ሲያቃጥል የሚጋርድልህ ነው ዓለም በመከራስ ይያለ ጻይ መከራስ ያናውጣው በድንግል ማርያም ደመናነት አለም በረከት አግኝተዋል ይላል እንደ ምንድነው የሚከዚህ ጋር እያይዞ ሄሬኖስ ግዜኛ ምንድነው አለ ሲንቲ ሜሪ ዘሶርሶ ፋወር ሳሊቬሽን ይላል የደነታችን ምንጭናት ፀሐዩ መከራው አውርቆ ደመና ድሪት ያገኘነባት ወነተኛ ደመና ብሎ እመቤታችን ድንግል ማርያም ሁሉም አለ መጻፍ ድፍ ላይ ምን መጣ ራያው አንደሳ ላይ ምን ይላል ጌታችን ወይ መጽበ ደመና ሰማይ በሰማይ ደመና ይመጣል ዳግም ሰማይ ደመና እሱ አይነት አካል ይመጣበት አይደል ሲያርግም የዋርያ ሰላም አራፋን ቁጥር ዘጠኝ ጀምሮ በደመና አረገ ምን በነሳው አካል በነሳው አካል ይመጣል አሁን ደመና የዘና መገኛ ደመና ስለዚህ እመቤታችን ግን ማርያም የሁሉ መገኛ አፍጣን የተረዴት ማርያም ያላት ደሞ አይደል የድነት መገኛ ረዴት መገኛ ፈጣኞች ደመና እመቤታችን ሁሉ ያለባት እመቤታችን

ድንጋጽ የሆነ በማን በመናፍቃን በአጋንዝ ድንጋጤ የሆነ ተጀንቷልና እያነጻጸሩ ነው አባቶቻችን እንግዲህ ብሎ ሄዳ የነበሩ ከአዲስ ሂዳን ጋር ከነገር ድነት ሚስጥር ጋር ምቤታችን እንግደማ እያገናኙን የሚዘረዝሩላትም መልካም አሁን ጥሩ የአነሱት ሀሳብ አለምን ለማዳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋውን ቆርሰዋል ደሞን አፍስሷል አለምን አድኗል ይህን ሲያደርግ እንግዲህ መቸስ ያ ስጋ ያደም አለምን ሲያድን ያዳነበት ስጋና ደም ከየት እንደመጣ ይታወቃል ብዙዎች ቅድስት ድንግል ማርያም በነገረ ድህነት ላይ ምንም አይነት አስተዋጽኦ እንደሌላት አድርገው ይናገራሉ ለዚህ የመላና የሰፋ የጎላ መልስ እስኪ ያቀርቡልን

በሁለተኛ ክርስቶስ በክርስቶስ ደግሞ ድነት ተደርገ ሲባል ማን አለ ድንግል ማርያም ይሄ ጥያቄ ያለው ወንጀል ነው የሚላል አይደለም እንዴ የሚያሻማ ነገር የለው በአዳም ተጥያቂነት ሞት ህዋን ካለሽ በክርስቶስ ማዳ ድንግል ማርያም አለሽ ለነገርነታችን መሰረት ናታም መብራት ይሄ ጥያቄ የለው በቃ ስለዚህ ምን ለነገርነታችን መሰረት ናት ለሚስተረስገ መቅደም ናት አይደል እዛ ላይ እኮ ይላል

መነበቢያውን አገ ብለብራን ነው ቃል ረጂቁና መግለጫውና መግለጫውን ስለዚህ ምንድነው የተገለጸባት የተነበባት እመቤታችን ድንግል ማርያም ናት ነው ያየነው ነው በሱ አይደል እንዴ ድንግል ማርያም በዚህ ውስጥ ያለሽ ናት እሷ ሳትነሳ ድነት አይነሳም ቅድም ያለው ነው አይደል እመቤታችን ድንግል ማርያም ምድር ምድር እያለ አይደል እንዴ አሁን ምንድነው የሚል የከተነሳ ለብዙስ ብቻ አይደለም።

ለጠባቂው እንኳን ከሊና በላይ ሆኖበታል በማወቀው ነገር አይደል ያ ይሌል እንዴ ወይ ያይመራ አይደል እሱንስ አላወቅም ነበር እኳ እሱ ብቻ እኳ አይደለም በሉቃስ ወንጌልም ላይ ያ ስሞን ጻድቅም ጻድቅ የተባለው ስሞን ራሱ ድንግል በድንግልና ጸንሳ ተወልዳለች የሚለውን ሲጽፍ እሱ ሴት እያለ ይጽፍ ነበረ ጻድቅ የነበረው ሰው ያን ጊዜ ካላወቃት በዚህ ዘመን ያለ ኃጢአተኛ ሰው እንዴት አድርገ ይወቃት ስለዚህ ምንድን ነው ለራቀውማ አያውቅም የቀረበው ግራ የሚጋባ ከሆነ የቀረቡን ካልተረዳ ከርቀት ያለው እንዴት ያውቃል መልካም መምህር ድንቅ ነው መቸም ነገር ጤፍ እንጀራ ቀርቦ ስንበላው ይጣፍጣል ንጹህ ነው እንዲህ ነው እንላልናለም አመክኑያዊ መነሻውን ግን ስናይ አመክኑያዊ መነሻውን ሎጂካል ፋውንዴሽን የጥፍን ስንፈልገው አፈር ነው መሬቱ ታረሰ ጤፉ ተዘራ አንዱ አቅንጣት ጤፍ ብዙ ስትወቅል አፈሩን እኮ ዛ ይወጣሻለን አፈሩንም ጭምር ነው እየበላን ያለ ነው አለ ስለዚህ መድኃኒታችን ኢየሱስ ክርስቶስ ቃል ስጋን ሲዋሃድ ያ ስጋ መሬቲቱ ንጽቱ መሬት ንጽት የሆነችው መሬት የእናታችን ቅድስት ድንግል ማርያም ነው ማለት ነው ስለዚህ በነገረ ድነት ላይ አስተዋጽዋ ጎልቶ ይታያል ነው ልክ ነው የጥያቄ የለው መነሻ ምስዋናት ቅድም መርያም ጀምሮ በናለ መቤታችን ለነገረ ድነት መሰረት ና ምድር ምድር እያለ ይመጣል መዝሙር ስ ስድስት ላይ ስንሄድ ምድሬት ወፈሪያ በርካን እግዚአር አምላክን አደን ይሳ እንደገና ደሞ ዘዳግም ላይ ስንሄድ 32 ላይ ስለ እንደገና ማሌ 27 ላይ ምድር ላይ ተገለጸ ጥየ ክርስቶስ ጥያ አባ ክርስቶስ አረ እንደውም ዘመነ ጥየ ነው አይደል መቤታችን ምድሯ የተገለጸባት አረ ሽማላው ድምጽ ተሰማ ይላል የነቢያትን ቢስል ነው የነቢያትን ደረሰ ተፈጸመ ክረምቱ ሸሸ ሲባል አምሽ አምስቱ ዘመን አለፈ ሄደ የደሎስ መከራ ሸሸ መከራው ተወገደ ምክንያቱም በመርዳችን ላይ ጥየ ክርስቶስ ታይቷልና መቤታችን ንጹህ ምድሩና አይደል

ምነታችን ድንግል ነው ማለቷ የሐሳብ የሰው ሁሉ የሚወጣ የሚወርዳ ሀሳብ በውስጧን ነበር የሀሳብ ድንግልና ስላላት በሀሳብ ድንግልናት እንዴት ይሆናል ብላዘጋችው ንጹህ ምድር ናትና ከንጹህ ምድር ደግሞ አይደለም የሀሳብ ይነግር ድንግልና አይኖሩም ምቤታችን በሀሳብሽ ድንግል በስጋሽ ድንግል ለምን ሁሉም አላትና ለዚህ ነው አባቶቻችን መቤታችን ድንግል ማርያምን አዳም በሪ በማየት አጥፍቷል አይደል አዳም በሰሚ አጥፍቷል

በማስጸድ ድንግል በግስ በመዳሰስ ድንግል በሬ ድንግል መቤታችን አውጣው ነው አራት ድንግል ና ምናምን ይህ አውጥቷ ነው ስለዚህ እግዚአብሔር እኮ ለዚህ ነው ይሄነ ሲይ ቅዱስ ዮሐንስ አፈወርቅ በስልሳ ስድስተኛ ምራፍ ላይ ምንድ ነው የሚል ወሶ በሬ ንጽናይት ሌሉ እግዚአብሔር አብ ያለውን አባህር ያቆስ ሲገልጽ ምንድ ነው ያለ ወሶ በረከበ ስጋ ቅዱስ ሆነሳ ቅዱስ ሰደዛቲ ድንግል ፈጥሎቱ መንፈስ ቅዱስ የሆ መቅደሰ ስጋዋን ንጹህ ነፍሷን ቅዱስ አድርገን ባገኘ ጊዜ ነው መግራ ሰንፈጠረ ይዋሃደው አዘጋጃ ለምን ስላላት ነው አመቤታችን የሚገርመው ነገር እኮ አንዳንዱ ሰነፎች አንጽሆ አንጽቶ ቀድሶ እንዲህ ከሆነ ማታደ እግዚአብሔር ሌሎች ሴቶች ቀድሶ ማደር አይችሉ ነበር እንዴ ይችላል እኮ የሚቤታችን የሚገርመ ግን በንጽና መኖሯ ስላላት ነው ስለተገኘባት ዚያር ያያት አንጽሁ ቀድሶ የሚለው መጽሐፍ ቅዱስ ነው እንዴ አዋልድ መጽሐፍ ነው የትቀሶት ግን መጽሐፍ ራሱ መጽሐፍ ቅዱስ ስለ እነታችን ዘላለማዊ ድንግልናና ንጽህና የሚቃወሙ ነገር አለ የለም መራፍ አራት ላይ በጣም ጥሩ ትልቅ አምጥተዋል እንግዲህ መሬት ስትረገም ያስቀራት ንጽህ ዘር እናታችን ቅድስት ድንግል ማርያም ነች ነግረውናል አንድ በጣም ልናስተውሎ የሚገባ ነገር የእግዚአብሔር ባህሪ ከኃጢአት ጋር አብሮ አይኖርም አያስኖረውም ባህሪ በጭራሽ አያረገውም አዳምና ህዋን ከግነት የተተባረዱት ለምንድን ነው በደለኞች ኃጢአተኞች አዳምና ህዋን በእግዚአብሔር መኖሪያ ውስጥ መኖር ስለሌለባቸው ነው ስላልቻሉ አይሆንም ይሄ ንጽት ቅዱስ ድንግል ማርያምም ንጽት ባትሆን ዘላለማዊ ቅዱስ አምላክ ከእርሷ ተዋህዶ ከስጋዋ ስጋ ከነፍሷ ነፍስ አይነሳም ነበረ ለምን እግዚአብሔር ከኃጢአት ጋር ስለማይደመር ስለማይዋሃድ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራብ ስድስት ከቁጥር 14 ጀምሮ ምናለ ከማያምኑ ጋር በማይመቻ አካሄድ አትጠመድ ጽድቅ ከአመፃ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ብረት አለው ክርስቶስስ ከቤልሆር ጋር ምን መስማማት አለው ወይስ የሚያምን ከማያምን ጋር ምን ክፍል የእግዚአብሔር ታቦት ከጣዖት ጋር ምን መጋጠም አለው ታቦትና ጣዖት አንድ ላይ ብርሃንና ጨለማ አንድ ላይ ስለዚህ ንፂት ቅድስ ድንግል ማርያም ንጽሐ ስጋ ንጽሐ ነፍስ ስለነበራት ቅዱስና አንጹ የሆነው አምላክ ከእሷ እንዲወሃድ አለምን ለማዳም ምክንያት ሆነች ድንቅ ነው መምር ያው ዛሬ በነገረ ማርያም ላይ እንደ መግቢያ ስለሆነ ሁሉንም ነገር እየዳሰስን ነው እያለፍን ያለ ነው ሌላ ደግሞ እንድናየው የምፈልገው ነገር በቅድም ባነበብ ነው በወንጌል ክፍል ላይ የወይን ጠጅ ያለቀባቸው እሷ አወቀች ችግሩን እሷ ወይን እኮ የላቸውን ብላ ለልጇ ነገረች አንቺ ሴት ካንጂ ጋር ምን አለኝ አለ ይህን አናነሳውም የወደቀ ተራ ነገር ነው እሱ አባትና እናትን አክብሮ ለወገ የሰጠ ምላክ እናቱን ያከብር ማለት ስለተት ነው የሚላችሁን አርጉ አለች አማልዳለች ዳለች አላማል እዚህ ጋር ምንድነው አሁን እንዳልኩት ይሄ የብዙ ጊዜ እንትን ነው ያንድ ቀን አይደለም ሰፊ ነው ሩሱ አሁን ያየው ነው ብርኪዳ ደምቻ ነው አሏት የሚለው ሶስተኛ ቀን ይለው በራሱ አለ ምንድነው ሶስተኛ ቀን ይለው ምን ዘርዘር አለበት ስለዚህ ምቤታችን የሚላችሁን አርጉ ምንድነው ሁለት ነገር ማየት አለብን

ምን ያላችሁን አርጉ ነው ከነገር ከንጻር ይሄ በጎሰራ ምን ሰራውች አጠቃላይ አብረዋሉ አሉ። የሚያላችሁን አርጉ ምንድነው ሚስጥረስ ጋር ማዳን ነገ ድህነት ነው እንዴ ነው የሚልደው አንዱ ልክ ሲጠቅስ መቤታችን ንግል ማራም ሴንት ኢንተርሲር ቱ ሄርሳን ኢን ሪስቶር አውር ሳሊቤሽ ይላል ሳሊቤሽ ጆ ይላል ሪስቶር ነው ሪስቶር ማለት ማነት እንዴ አዲስ ማለት ነው አይደል ክርስቶስ የሆነበት የጠፋውና ሊያድሰው ሰው ሊያደርገው ኢንተርሲር አማል ዳርሽ ምን ነው በማማለ ስራ ሰርታለች ነው የሚል መሜታችን ስለዚህ ይሄኛው ወይኑ ሲነሳ እኮ ስለ ሰርግ አለም ው ሰርግ እያለ እንጂ ትልቁ ሚሰረስ ማዳን ነው ሳሊቬሽን ነው ነገድር ነጥ ነው የላቸው ምንድ ነው ድነት የለም ነው ሰው ሰላም የለም ሰው ሰላሙ ተናግቷል ነው ስለዚህ ምን መቤታችን ይደረግ ነው ስለ ሞት ነው ስለ ማዳን ነው ስለ ምስረ ድነት ነው በምስጥር ድነሱ ቅድም ነው መቤታችን በነገ ድነሱ አለችበት ያለ ተካፋይነት መቤታችን ከሱ የነሷ ከአለ ማለት ነው ጥያቄ የለውም

በሚቀጥል ዚያር ከፈቀደ ደግሞ ቀጥለን እናየዋለን መልካም መጋቢ ሀዲሳት ፍቅረ ማርያም ባዘዘው የሀዲሳት ትርጓሚ መምህር በቅድስ ስላሴ መንፈሳዊ ዩኒቨርሲቲ የፋንዳመንታል ቴዎሎጂ ፋክልቲ ዲን ጥሪያችንን አክብረው መጥተው መሰረታዊ የሆነውን ትምህርት ለአድማጭ ተመልካች ስላስተላለፉልን በአድማጭ ተመልካችን በእጅጉ እናመሰግናለን ቃለ ህይወትን ያሰማልን በእድሜ መጸጋ ይጠብቅልንሚግዚብር ስጥልኝ አድማጭ ተመልካቾቻችን በነገረ ማርያም ዙሪያ ላይ እንደ መግቢያ መንደርደሪያ ሰፋ ያሉ ሀሳቦችን ከብሉ ኪዳን ጀምረን እያየመተናል በቀጣይ ሳምንትም በነገረ ማርያም ላይ ከእንግዳችን ጋር በሌላ ርዕስ ላይ እንዲሁ እንደምንገናኝ እያሳሰብን የዕለቱም መርሃ ግብራችን ዚ ላይ ስናጠናቀቅ ቀሪዎቹ መርሃ እንድተከታተሉን በአክብሮት